ሰላም፣ እንኳን በሰላም ወደ ኤርሚዘ ኢትዮጵያ ዩቲዩብ ቻናል መጣችሁ። ዛሬ የምንወያየው ስለ መቀመጫ ስር ስላለ ኪንታሮት ነው። አብራችሁን እንድትሆኑ ጋበዝኳችሁ። ኤርሚዘ ኢትዮጵያ ዩቲዩብ ቻናልን አዳዲስ ለሆናችሁ ሰብስክራይብ እንድታደርጉ ጋበዝኳችሁ። አብራችሁን ቆዩ። እንኳን በሰላም መጣችሁ። የመቀመጫ ስር ወይ ደግሞ የቂጥ ኪንታሮትን እንዴት በቤታችን ውስጥ መከላከል እንችላለን? እንዳልኳችሁ በባለፈው ቪዲዮ ማንኛውም ኪንታሮት የሚተላለፈው በሂዩማን ፑፕላኖ ቫይረስ በሚባል በኤችፒቪ በሚባል ቫይረስ ነው። ይሄ ቫይረስ ከመቶ በላይ የሆኑ ቫይረሶች አንድ ላይ ሆነው ሲሆን ይሄ በ40% የሚሆኑት በጄኔቲክ በዘር የሚመጡ ናቸው። ስለዚህ ከአካባቢያችሁ ከቤተሰቦቻችሁ አንድ ሰው በእንደዚህ አይነት ህመም የኪንታሮት ህመም ከተጠቃ እናንተ የመጠቃት እንደምትችሉ በማሰብ ለመከላከል ጥረት ማድረግ መቻል አለባችሁ ማለት ነው። ይሄንን ለመከላከል እንግዲህ የኢሚዩኒቲ ሲስተማችን የሰውነት የበሽታ የመከላከል አቅማችንን ማጠንከር መቻል አለብን። ይሄን ለማድረግ ደግሞ ፍሩቶቹንና አትክልቶቹን መመገብ በጣም ወሳኝ ነው። አትክልቶች ብዙ ጊዜ ኢትዮጵያም ራሱ ለድርቀት ተብሎ ሲባል እንሰማለን። ቆስጣ ወዘተ ነገሮች አትክልት መብላት በጣም ወሳኝ ነገር ነው። በቀን ውስጥ ፍሩቶችንና አትክልቶችን መብላት በሽታን የመከላከል አቅማችንን በጣም ቡስት ያደርገዋል፣ በጣም ጥሩ ያደርገዋል። ስለዚህ ጥሩ በሽታ የመከላከል አቅም አለን ማለት ይሄን የኤችፒቪውን ቫይረሱን የመግደል አቅሙ በጣም ጠንከር ያለ ይሆናል ማለት። ከዛ በኋላ እንዴት ነው የምንከላከለው? እንግዲህ በቤታችን ውስጥ ከዚህ በፊት ስለ አፕል ሳይድ ቪኒገር ወይ ደግሞ ስለ አፕል አቸቶ አውርተናል። የተከታተላችሁኝ ሰዎች ማለት ነው። አፕል ሳይድ ቪኒገር በደንብ ከታጠብነው በኋላ በደንብ ካደረቅነው በኋላ በጥጥ አድርገን አካባቢውን አፕል ሳይድ ቪኒገር እንቀባዋለን። ስለዚህ እዛ ያሉትን ቫይረሶችን ለመግደል ይረዳናል ማለት ነው። ሁለተኛው ኦሬንጅ ኦይል የብርቱካን ዘይት። ይሄ ዘይት ኢንሴንሻል ኦይል ይባላል። የኦሬንጅ ኢንሴንሻል ኦይል ማግኘት የምትችሉ ሰዎች ይሄንን በመግዛት ከአንድ ማንኪያ ኮኮናት ዘይት ጋር አንድ ጠብታ አንድ ድሮፕ ኢንሴንሻል ኦይል ኦሬንጁን ጠብ በማድረግ ይሄንን ካዋሃድን በኋላ አሁንም አካባቢውን ካጠብን በኋላ በደንብ ካደረቅን በኋላ ይሄኛውን ኦይል እንቀባዋለን። ኮኮናት ኦይል ከኦሬንጅ ወይ ደግሞ ከብርቱካን ኢንሴንሻል ኦይል ጋር ማለት ነው። ይሄን በየኢንሴንሻል የሚሸጥበት ኢንሴንሻል ኦይል የሚሸጥበት ቦታ ማግኘት ትችላላችሁ። ማንኛውም ኢንሴንሻል ኦይል ያለበት ቦታ ማግኘት ለምትችሉ ሰዎች። በሶስተኛ ደረጃ በቀላሉ ልናገኘው የምንችለው ነጭ ሽንኩርት ነው። ነጭ ሽንኩርቱን እንጨፈልቀውና በብርጭቆ ውስጥ ውሃ አድርገን እናስቀምጠዋል። ለ24 ሰዓት ከተቀመጠ በኋላ ውሃው የነጭ ሽንኩርቱን ፍሌቨር እና ንጥረ ነገር ከወሰደ በኋላ ውሃዋን አካባቢውን በደንብ ካጸዳን በኋላ እንቀባዋለን ወይ በጥጥ አድርገን አካባቢውን በዚህ በነጭ ሽንኩርቱ ውሃ እንጠርገዋል። ነጭ ሽንኩርት ለብዙ ባክቴሪያ እና ቫይረሶች የመግደል አቅም አለው። ስለዚህ አካባቢው ላይ ያለውን ይህንን ኤችፒቪ ቫይረስ በመግደል ዙሪያችን ላይ የተፈጠረውን የኪንታሮት በሽታ ለመከላከል ያግዘናል ማለት ነው። በአራተኛ ደረጃ ደግሞ ቲትሪ ኦይል ኢንሴንሻል ነው። ልክ እንደ ብርቱካኑ ከኦሊቭ ኦይል ወይ ደግሞ ከወይራ ዘይት ወይም ከአልማንድ ኦይል ጋር ወይ ደግሞ ከአልማንድ ዘይት ጋር
በማደባለቅ አንድ ማንኪያ አንድ ድሮፕ ቲትሪ ኦይሉን አንድ ጠብታ የወይራ ዘይቱን ደግሞ አንድ ማንኪያ በማደባለቅ አሁንም አከባቢችንን በደንብ ከታጠብን በኋላ ይሄንን እንቀባዋለን ማለት ነው። ይሄን እንግዲህ በቀን ሁለቴም ሶስቴም በመጠቀም ከላይ ጀምሮ ያልኳችሁን በቀን ሁለቴም ሶስቴም በመጠቀም ለውጥ ማምጣት እንችላለን። እንግዲህ እንደጠቀማችሁ ተስፋዬ ነው። ለሌላ ሰዎች ቪዲዮዎቹ እንዲደርሱ ኮሜንት፣ ሼር እና ላይክ በማድረግ አብራችሁኝ እንድትሆኑ ጋብዛችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።